ሰላም ጤና ይስጥልኝ አብዱኬ ኤዲቲንግ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ ተምኔል እንዴት አድርጋችሁ በፒክሰል ላብ እንደምትሰሩ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ የደወል ምልክቷንም ኦል ላይ አድርጓት። በመቀጠል ላይክ አድርጋችሁ ቪዲዮን ጀምሩ። ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab አፕሊኬሽን ትከፍታላችሁ። ከዛ በመቀጠል ኒው ቴክስት የምትለዋን ዲሌት ምልክቷን ትነኩና ዲሌት ታረጉታላችሁ። ከዛ ኦኬ ትሉታላችሁ። ከዛ በመቀጠል እዚህ ጋር ጥግ ላይ ያለውን ምልክት ትነኩትና ከታች ኢሜጅ ሳይዝ ሚለው ውስጥ ትገባላችሁ። ከዛ ቀስት ነገሯን ትነኩና ዩቲዩብ ተምኔል ታረጉትና ኦኬ ትሉታላችሁ። ከዛ በመቀጠል መሃል ላይ ያለውን ትነኩትና ሼፕስ ሚለውን ትነካላችሁ። ከዛ እንደዚህ ካመጣላችሁ በኋላ ወደ ላይ ከፍ ታረጉትና ኦፓሲቲ ሚለውን 0 ላይ ታረጉታላችሁ። ከዛ በመቀጠል ወደ ታች ታወርዱትና ስቶክ ሚለውን ትጨምሩታላችሁ 9 ታረጉታላችሁ። ከዛ በኋላ ታሰፉታላችሁ። እንደዚህ እስከ ጥግ ካሰፋችሁ በኋላ 10 ታረጉትና ራይት ትሉታላችሁ። ከዛ በመቀጠል እዚህ ጋር ትመጡና ሪላቲቭ ሳይዝ ሚለው ላይ 100 መሆኑን ታረጋግጣላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል ከለሩን ትቀይሩታላችሁ። እናንተ የፈለጋችሁትን ከለር መጠቀም ትችላላችሁ። እኔ ይሄን ከለር ተጠቅሜያለሁ። ከዛ ራይት ትለዋለሁ። ከዛ በመቀጠል ሪላቲቭ ፖዚሽን ሚለው ውስጥ ገቡና መሃል ላይ ታረጉታላችሁ። ትንሽ ክፍተት ካመጣባችሁ እንደዚህ በእጃችሁ ትንሽ ሳብ ታረጉታላችሁ። እንደምታዩት ከላይና ከታች ትንሽ ክፍተት ሊያመጣ ይችላል አንዳንዴ። ከዛ እንደዚህ ትንሽ ሳብ ታረጉትና መሃል ላይ ታረጉትና ራይት ትሉታላችሁ። ከዛ በመቀጠል ፕላስ ምልክቷን ትነኩና ሼፕስ ሚለውን ትነኩና ሼፕችን ሼፕ ክሬት ካረጋችሁ በኋላ ራይት ትሉታላችሁ። ከዛ በመቀጠል ከለር ሚለው ውስጥ ገቡና ተመሳሳይ ከለር ታረጉታላችሁ ከመጀመሪያው ጋር ከስቶኩ ጋር። ከዛ ይሄን ከለር ከመረጣችሁ በኋላ ወደ ላይ ከፍ ታረጉትና ጥግ ላይ ታረጉታላችሁ። ከዛ ሮቴት ሚለው ውስጥ ገቡና 45 ዲግሪ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል ወደ ጥግ ታስጠጉታላችሁ በእጃችሁ ይዛችሁ። ከዛ እንደዚህ እኩል ታረጉትና አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል ቱባክ ታረጉታላችሁ ከኋላ እንዲሆን ታረጉታላችሁ። ከዛ በመቀጠል እዚህ ውስጥ ትገቡና ሁለቱንም ራይት ታረጉትና መሃል ላይ ያለውን ነክታችሁ መርጅ ታረጉታላችሁ። አብረው እንዲጣበቁ ታረጉታላችሁ። ከዛ በመቀጠል እዚህ ጋር ትገቡና ጥግ ላይ ከለሩን ትቀይሩታላችሁ። ባክግራውንድ ከለሩን ትቀይሩታላችሁ። ይሄን ከለር ታረጋላችሁ መጨረሻ ላይ ያለው። ከዛ ራይት ትሉታላችሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል ኤ ምልክቷን ነክታችሁ ፕላስ ነክታችሁ ኤዲት ትነኩና ጽሁፍ ታስገባላችሁ። እዚህ ጋር የፈለጋችሁትን እናንተ ማለት ትችላላችሁ። እኔ መታየት ያለበት ብያለሁ። ምርጥ ቪዲዮ ማለት ትችላላችሁ። የፈለጋችሁትን ማለት ትችላላችሁ። ከዛ በመቀጠል ፎንት ሚለው ውስጥ ትገቡና ፎንቱን ትቀይሩታላችሁ። የአማርኛ ፎንት ከዚህ በፊት የሰጠዋችሁ ቴሌግራም ቻናል ላይ ያለ ገብታችሁ ዳውንሎድ ማድረግ ትችላላችሁ ያላረጋችሁ። ከዛ ኖኪያ ሚለውን ታረጉታላችሁ። እናንተ የፈለጋችሁትንም መጠቀም ትችላላችሁ። ከዛ በመቀጠል እዚህ ጋር ትመጡና ላይን ስፔሲንግ ሚለው ውስጥ ትገቡና -14 ታረጉትና ራይት ትሉታላችሁ። ከዛ በመቀጠል እዚህ ጋር መሃል ላይ ታረጉታላችሁ ይሄን ነክታችሁ። ከዛ ጽሁፉን ወደዚህ ወደ ጥግ ታስጠጉታላችሁ። ከለሩን ትቀይሩታላችሁ። መጀመሪያ ጥቁር ታረጉታላችሁ። ከዛ ራይት ትሉታላችሁ ጥቁር ካረጋችሁ በኋላ። ከዛ በመቀጠል ሳይዙን 32 ላይ ታረጉትና ራይት ትሉታላችሁ። ከዛ በመቀጠል ጥግ ላይ በዚህ ጋር ይሄን ትነኩና ጥግ ላይ ታረጉታላችሁ። በእጃችሁ መውሰድ ትችላላችሁ። ከዛ ሮቴት ሚለው ውስጥ ገቡና 45 ዲግሪ ታረጉታላችሁ ይሄንንም። ከዛ 45 ዲግሪ ካረጋችሁት በኋላ ራይት ትሉትና በእጃችሁ ታስተካክሉታላችሁ። የምትፈልጉት ቦታ ላይ ታስቀምጡታላችሁ እንደዚህ እንደኔ ይዛችሁ። ከዛ በመቀጠል ፕላስ ምልክቷን ትነኩና ሌላ ቴክስት አርት ታረጋላችሁ። እዚህ ጋር የምትፈልጉትን ተምኔላችሁ ላይ መጻፍ የፈለጋችሁትን ጽሁፍ ትጽፋላችሁ።
እኔ ለእናንተ ለማሳየት ስለሆነ የሚያምር ተምኔል አሰራር ብዬ በሞባይል ብዬ ጽፋለሁ በአማርኛ። ከዛ ኦኬ ትሉታላችሁ። በእንግሊዘኛም መጻፍ ትችላላችሁ በፈለጋችሁት። ከዛ እንደዚህ ታርጠቡትና እንደዚህ ታረጉታላችሁ። ከዛ መቀጠል ቴክስት ሳይዝ ሚለው ውስጥ ትገቡና 65 ታረጉትና ራይት ትሉታላችሁ። ከዛ መቀጠል ፎንት ሚለው ውስጥ ትገቡና ፎንቱን ትቀይሩታላችሁ። የአማርኛ ፎንት ከዚህ በፊት ዳውንሎድ ያላረጋችሁ ቴሌግራም ቻናል ላይ ገብታችሁ ፈልጋችሁ ዳውንሎድ ማድረግ ትችላላችሁ። አብዱኬ ኤዲቲንግ ብላችሁ። ከዛ በመቀጠል መሃል ላይ ታረጉታላችሁ። እንደዚህ ታረጉታላችሁ። ከዛ ሪላቲቭ ፖዚሽን ሚለው ውስጥ ትገቡና መሃል ላይ ታስቀምጡታላችሁ። ከዛ ትንሽ ወደዚህ ታስጠጉታላችሁ። ወደ ጥግ በኩል ታስጠጉትና ራይት ትሉታላችሁ። ታስጠጉትና ከዛ መቀጠል ፕላስ ምልክቷን ነክታችሁ ፍሮም ጋለሪ ትሉና እቺን ፒኤንጂ ታስገባላችሁ። ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እቺን እንደዚህ ታጠቧትና ትንሽ እንደዚህ ነጯን እያያዛችሁ ማስፋት ታሰፉታላችሁ። ረዘም ታረጉትና እንደዚህ ታረጉታላችሁ። ከዛቺ ምልክት ትነኩና ወደ ታች ታረጓታላችሁ። ጥግ ላይ ያለችውን ነጠብጣቦች ይዛችሁ ከጽሁፉ በታች ታረጉታላችሁ። ከዛ ከለሩን ትቀይሩታላችሁ። ይሄንን ከለር ራሱን ታረጉትና ራይት ትሉታላችሁ። ከዛ መቀጠል ትንሽ ተለቅ ስላለ እዚህ ጋር ጽሁፉን ትቆልፉታላችሁ። የቁልፍ ምልክቷን ነክታችሁ እንዳይንቀሳቀስ። ከዛ መቀጠል እሱ ላይ ታረጉትና ሳይዙን ትቀንሱታላችሁ። ትንሽ የሱን ትንሽ ስለሰፋ ከዛ እንደዚህ ታስተካክሉትና ከጽሁፉ እኩል ታረጉታላችሁ። እዚህ ጋር ከጽሁፉ እኩል ታረጉትና ሳይዙን መሃል ላይ ታረጉታላችሁ። ይሄንንም ከዛ ራይት ትሉታላችሁ። ከዛ መቀጠል ከላይ ያለችውን ምልክቷን ትነኩና ቁልፉን ምልክት ታጠፉታላችሁ የጽሁፉን። ከዛ ጽሁፉን ትነኩትና ከለሩን እንቀይራለን። የምትፈልጉትን ከለር ማድረግ ትችላላችሁ። እኔ የመሃለኛዋን ብቻ ተምኔል አሰራር ብቻ ስለምፈልግ ከታች ሰማያዊን ይዤ እሱ ላይ ብቻ አረገውና ከለሩን እቀይረዋለሁ ማለት ነው። የፈለጋችሁትን ከለር ሁሉንም እንደዚህ ለየብቻም እያረጋችሁ ማድረግ ትችላላችሁ። ፊደሉንም ለየብቻ እያረጋችሁ የፈለጋችሁትን አይነት ከለር ማድረግ ትችላላችሁ። ከዛ መቀጠል ፕላስ ምልክቷን ትነኩና ፍሮም ጋለሪ ትሉና እዚህ ጋር ካራክተሩን ታስገባላችሁ። ይህንን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛቺም ምልክት ቀይ ያረኩባት ላይ ትነኩና ወደዚህ እንዲዞር ታረጉታላችሁ ሰውየውን። ከዛ መቀጠል እንደዚህ ከመጣላችሁ በኋላ ካስገባችሁት በኋላ ሳይዝ ሚለው ውስጥ ገቡና 80 በ94 ታረጉታላችሁ። ከዛ መቀጠል ስቶክ ሚለውን ታበሩለታላችሁ። እንደዚህ እንዲያምር ያምራል እንደዚህ ስታበሩት። ከዛ መቀጠል ፖዚሽን ሚለው ውስጥ ገቡና ታስተካክሉታላችሁ። የምትፈልጉት ቦታ ላይ ታረጉታላችሁ ሰውየው። ከዛ ካስተካከላችሁት በኋላ ራይት ትሉትና ትወጣላችሁ። ከዛ መቀጠል የዛሬው ተምኔላችን ይህንን ይመስላል። ከላይ የሴቭ ምልክቷን ትነኩና ሴቭ አስ ኢሜጅ ትሉታላችሁ። ከዛ ቀስቷን ትነኩና አልትራ ላይ ታረጉትና ሴቭ ቱ ጋለሪ ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። ቻው።